የዛሬ ፍኖትንታ ከዚች እህታችንና ከፍኖት ዝግጅታችን ጋር እንዲሆንላችሁን ጋብዛለን። ተባረኩ። ሰላም ጤና ይስጥልን። የእሁድ ከሰዓት የኢቫንጀሊካል ቴሌቪዥን የዚህ የፍኖት ዝግጅታችን ተከታታዮች አብራችሁን ስላላችሁ እጅግ አድርገን ነው እናመሰግነው። የዛሬው አንግዳችን አገልጋይ ቅድስት በቀለ ትባላለች። ቅድስትዬ እንግዲህ ከኛ ጋራ አብረሽ እግዚአብሔርን ያገለግልሽ ከተመልካቾቻችን ጋር እሁድ ከሰዓትን አብረን እናሳልፋለን። በጣም የተባረክሽ የተወደድሽ አገልጋያችንሽ። እኔ በጣም ነው የምባረከው አንቺን ዝም ብሎ ጉባኤ መካከል ራሱ ሳይሽ ፈገግታሽ መነቃቃትሽ በጣም ደስ ይላል። ከዛ ባለፈ ደግሞ ከጀርባ የምትሰሪያቸውን ነገሮች ስናይ በብዙ ዘርፍ ተመረሻል አይደለ? አዎ። ነርሲንግ ተመረሻል። ምንድን ነበር ደግሞ ስፖርት ነገር? ማርሻል አርት ተመረሻል። ኤዲተርም ነሽ። በህትመት ሙያ ላይም ትሰሪያለሽ። ቤተክርስቲያንሽን በቦርድ አባልነትም ታገለግያለሽ። አባል ነው ወይስ የቦርድ? የቦርድ አባል። አባል። ሌላም ቦታ ደግሞ የቦርድ አባል ነሽ? አዎ። የት ነው? የትምህርት ቤት አለን፣ የአፍሪካ ኢንተርናሽናል ኢንስቲትዩት የሚባል፣ በዛም የቦርድ አባል ነኝ። ዋው! ክብር ለእግዚአብሔር ይሁን። አሜን። ማኪ፣ አንድ ሾው ደግሞ ነበረሽ፣ ኤቭሊን ሾው እየሰራሽ እንደነበር፣ እየቀረጽሽ እንደነበር፣ እየተዘጋጀሽ እንደነበር አውቃለሁ። ስለ እሱ ሁሉ እናጫውታቸዋለን ለተመልካቾቻችን። ተባረኩ። ዛሬ በጣም ጠንካራ ብለን ከመረጥናት ከአገልጋይ ቅድስት በቀለ ጋራ ቆይታ ይኖረናል። ወደ አንቺ ልምጣ። አሁን ጥያቄ፣ እንዴት ጌታን አገኘሽ? ፍኖት መቼም መንገድ፣ ህይወት፣ እውነት ወደሆነው ወደ ክርስቶስ ኑልን ስለምንል ሁልጊዜ ስለ ወንጌል እናወራለን። እኛ የተገኘንበት ነው ደግሞ የሚያስገርመው። እና ከጌታ ጋር እንዴት ተገናኛችሁ? ከጌታ ጋር የተገናኘ ነው በልጅነት ነው ማኪ። ያደግኩት በጌታ ቤት ነው። የቤተሰባችን ውስጥ አባቴ በጌታ ቤት ነው፣ እናቴ የኦርቶዶክስ እምነት ተከታይ ናት። እና በልጅነታችን በጣም ህጻናቶች ሆነን የኔ ታላቅ ወንድም አሁን ወደ ጌታ ሄዷል። እሱ መጸዳጃ ቤት ውስጥ ሆኖ ተንበርክኮ ይጸልይ ነበር እና አስታውሳለሁ፣ ጌታን ስጠኝ፣ ጌታ ሆይ አባቴን ስጠኝ፣ አባቴን ስጠኝ እያለ ይጸልይ ነበር እና ሁሌ ይገረፍ ነበር በዛ እና የምር ጌታ ደግሞ ታማኝ ነው እና አባቱን ሰጠው እና ያው አባታችን ወደ ጌታ ሲመጣ በልጅነት በቃ እኛም ጌታ እናገኘን። በመከር ቤተ ክርስቲያን ሰንዴ ስኩል ተማርኩ። በጣም ነው ደስ የሚል ጊዜ ነበር፣ አስታውሳለሁ ብዙ ነገር። ከዛ ወደ የካ መሰረተ ክርስቶስ መጣን። ሙሉ ፋሚሊው በቃ በዛ ነበር የሚያገለግለው እና የልጅነት ታሪኬ ደስ ይላል። በቃ ከጌታ ጋር ነው የነበረው የልጅነት ህይወቴ ማለት ነው። ከዛስ? ከዛ ያው ወደ ጉርምስናው ነው የሚባለው ስንመጣ ባክ አረግን ከጌታ ቤት። የሚገርምሽ እኔም ታላቅ ወንድሜ ምን ባክ ያረግ ነው እና ባክ አረግን። በጣም ብዙ ነገር በቃ የዓለምን ነገር አየን፣ ብዙ ነገር ሆነ። ከዛ በኋላ ግን ጌታ ታማኝ ነው። እንደገና ተመልሰን እግዚአብሔር በጣም መሀሪ የሆነበትን እጁን አይተን እንደገና ወደ ጌታ ቤት ተመለስን ማለት ነው። እርግጠኛ ነኝ መቼም ይሄ ቲኔጀር ምናምን የምትሆኝበት እድሜ ላይ ነው አይደለ? የመጀመሪያዎቹ ወደ ወጣትነት የሚሸጋገሩበት እድሜ በጣም አስቸጋሪ ነው፣ ለሚያገለግሏቸውም ለልጆቹም በጣም የፈተና ወቅት ነው ይባላል። በዛ ወቅት ነው ምን እንዴት ነበረ ባክ እንድታደርግ የገፋፉሽን ነገሮች እስኪ እንዲጠቅማቸው እንዴት ነበር መሰለሽ ማኪ? ያው ሁለት የረገጠ ሆነ። እኔ እዛን ጊዜ እኔ በተለይ ሁለት አይነት ጓደኞች አሉኝ፣ ቸርች ጓደኞች አሉኝ፣ ሌላ ደግሞ ውጪ ደግሞ ሌላ ጓደኞች አሉኝ። እና እነዛ ጓደኞቼ እኔ መሳብ ጀመሩ ማለት ነው። እና በቃ ከቸርች መቅረት ጀመርኩ። ቸርች ጂ ስባል አልሄድም፣ አልሰማም፣ ምንም በቃ ሌላ አይነት ልጅ ሆንኩ ማለት ነው። የሚገርምሽ ቲኔጅ ሆኔ በልጅነቴ ራሱ በጣም በቃ ቤተ ክርስቲያን ትልልቅ ኃላፊነቶች ትሰጠኝ ነበር፣ ወጣቶችን አገለግል ነበር። በጣም በቃ ደስተኛ ነበርኩኝና
እንዴት ሆኜ እንደወጣው ራሱ የእውነቴን ነው የምነግርሽ፣ በቃ አላስታውስም። ግን በቃ ከጓደኞቼ ጋር ነው ውሎዬ፣ ከነዛ ጋር ተወሰድኩኝ። ና ግን የማይጠቅሙ ደስ የማይሉ ጊዜያቶችን አሳለፍኩ። የእውነት በዚህ ሰዓት አሁን እንደዚህ ሆኜ ሳስታውሰው ያሳለፍኳቸውን ጊዜያቶች ሳስብ በጣም ያናድደኛል። የእውነቴን ነው የምነግርሽ ማኪ፣ ማለት በአለም ስቴጂ ሰይጣን ብዙ ነገር ነው የሚያመቻችልሽ። ሁሉ ነገር ምቹ ነበረ። ብር አለን፣ ከውጭ ብር ይላክልናል፣ እንደፈለግን ነው የምንሆነው። የማንሄድበት ክለብ የለም፣ የማንዞረው ሀገር የለም፣ ለመጨፈር ኢቭን ማለት ነው። እና ያታለሉሽ ይቅርታ፣ ግን ከዚህኛው ይሄኛው እንዲበልጥብሽ፣ ከቤተ ክርስቲያን ህይወት፣ ከአገልግሎቱ ህይወት ይሄኛው እንዲበልጥብሽ የሆንሽበትን ምክንያት እስኪ አስረጅ። ምንድን ነው መሰለሽ ምክንያቱ? በቃ ቤተ ክርስቲያን ጋር ስመጣ፣ አሁን ዛሬ ቤተ ክርስቲያን መውቀስ ፈልጌ ምናምን አይደለም፣ ግን አናቀውም። ባይዘው አንድ ነገር ልንገርሽ እና በልጅነት ጀምሮ ነው በጌታ ቤት ያደግኩት። አላቀውም። በቃ አሁን አስተማሪዎቼም ስለዛ አይነት ያኛውን ላይፍ አልነገሩንም፣ ምንም አያጫውቱንም፣ ቤተሰብም አያውራሽም። ስለዚህ ያኛውን ነገር መጓጓት ትጀምሪያለሽ። እንደዚህ እኮ አለ፣ እንደዚህ ከሆነ ተብሎ ያው በልጅነት ጊዜ ሲነገር በደንብ ነው የምትጓጊው። በቃ ብርቅ ነው የሚሆንብሽ እና ያንን ነገር አንድ ቀን ልየውና ከዛ በቃ ንስሐ ገብቼ ይመለሳለሁ። እና አስታውሳለሁ በቃ የመጀመሪያ ቀን ሄድን በቃ እኔም ወንድሜ ጠፋን በዛው ማለት ነው። እና ግን እግዚአብሔር መሀሪ ነው። በዛ ውስጥ ሁሉ የአባቴ ጸሎት በጣም ነበር የሚጸልየው፣ አይቆጣንም። የእውነቴን ነው የምነግርሽ፣ በጣም ያለቅስ ነበር። በቃ በጌታ ፊት ሌሊት ተደብቀን ስንወጣ ስንገባ እያየን በጣም ያለቅስ ነበር በጌታ ፊት። እና እግዚአብሔር ግን ታማኝ ነው። ተመለስን ወደ ጌታ። የተመለስሽበትን ቅጽበት ታስታውሻለሽ? በጣም አስታውሳለሁ። የተመለስኩበት ቅጽበት እንዴት መሰለሽ? የኔ አንድ በጣም ወዳጅ ያለች እና አዋሳ ነበርን ለስራ ሄጅ አዋሳ መጣች፣ አዋሳ ድረስ እና እግዚአብሔር መልእክት ሰጥቶኝ ነው ብላ ነው የመጣችው። እና ልጄ ሊገላት ነው፣ በቃ ሊገሏት ነው፣ በቃ ይሄንን ነው ያለኝ ጌታ። እና ፕሊስ በቃ መመለስ አለብሽ አለችኝ። እና አሾፍኩባት አስታውሳለሁ። በቃ ካሁን በኋላ አደጋ ነው የሚጠብቅሽ፣ ሰይጣን ይገልሻል አለችኝ። ከዛ በጣም አዋሳ ድረስ የመጣችሁ ለእኔ ነው፣ ከባለቤቷ ጋር ነው የመጣችሁ። እና በጣም ረጅም ሰዓት ነው የተጨቃጨቅ ነው ሁላ አስታውሳለሁ። እኔ በቃ እኔ ጌታን ወደዋለሁ አሁንም ምናምን እላታለሁ፣ ግን የለውም እኮ በቃ ነገር አለም ውስጥና የሚገርምሽ፣ ከዛ ወዲያው አባቴ የታመመና ወደ አዲስ አበባ ተጠርቼ ስመጣ የነበርኩበት ባስ እኔ የተቀመጥኩበት ወንበር ላይ የፊቱ ጎማ ተነቅሎ በረረ እና በጣም ደነገጥኩ። በቃ መኪናውን በቃ እኔ እንዴት ሆኖ እንደቆመ ራሱ አላስታውስም፣ ብቻ ቆመ። ከዛ መኪናው መሄድ አቆመ። በቃ ውረዱና በሌላ ሂዱ ምናምን ተብለን እንደዛ ተፈጠረ እና የሆነ ነገር ክሊክ ማድረግ ጀመረ ውስጤ። ከዛ ወደ ሀዋሳ ደግሞ ስመለስ አብረን ከምንሰራቸው የስራ ባልደረቦች ያሉ እዛ ቱርሚ ፊልም ፕሮዳክሽን ይባላል የሄድኩበት፣ አብረን ከጓደኞቼ ጋር ነበር የምንሰራው እዛ ና እዛ እየሰራው እራት ለመብላት ለመውጣት መኪና ይዞ አንድ ጓደኛችን ስንወጣ የሰው ቤት እንትን ነው አጥር ጥሰን የገባ ነው። የሚገርምሽ በእውነት ነው የምነግርሽ እና በጣም ከባድ አደጋ ነበረ፣ ግን ምንም አልሆንም ምንም። እና ሁለተኛ ምልክት ማየት ጀመርኩኝ። ከዛ ውስጤ መጨነቅ ጀመረ። በቃ ይህ ነገር ምናምን ማለት ጀመርኩ። ከዛ የተለወጥኩበት የመጨረሻዋ ቅስፈት በቃ ተኝቼ ስነሳ በቃ ማልቀስ ጀመርኩ። በቃ አስታውሳለሁ። በቃ እኔ አሁን በቃ ንስሐ መግባት ነው የምፈልገው። በቃ አራት ነጥብ፣ በቃ ምንም አልፈልግም ሌላ ነገር አልኩኝ። ከዛ ጎረቤታችን ነበረች፣ አዲስ አበባ መጥቼ ነበር በወቅቱ። ከዛ በኋላ ወዲያው ነው የመጣሁት፣ ከዛ ማለት ነው ካደጋው በኋላ እና መጣው። ከዛ በቃ ፕሊስ የሆነ የሚጸልይልኝ ሰው ብቻ አገናኘኝ አልኳት እና አንዲት እዛው ጎረቤት አካባቢ ልትጸልይ ምሽግ የገባች ሴት አለች ብላ ይዛኝ ሄደች እና ጌታ በእሷ በኩል ማለት ነው በቃ ያለፍኳትን የነበርኩበትን ነገር ሁሉ ነገረኝ እግዚአብሔር። እና ከዚህ በኋላ ደግሞ የሚሆነውን ነገር ነገረኝ እግዚአብሔር። በቃ ይዛሽ ቀን ተመለስኩ። በቃ ክብር ለእግዚአብሔር። በቃ በጣም ወጥቶ መቅረት ምኳለ። በጣም በእውነት ነው የምነግርሽ ከባድ ነበረ። በቃ ያን ይመስላል ምቹ አይደል? አዎ፣ ይሄ የሚመች የሚመስለው የተመቻቸው ነገር ውስጥ እያለሽ ግን ኢንጆይ ታደርጊው ነበር ያኔ? አዎ ኢንጆይ ታደርጊዋለሽ እኮ ግን ምንድን ነው መሰለሽ፣ ኢንጆይ አድርገሽ ማታ ማታ
ጌታ ሆይ ይቅር በለኝ፣ በቃ ቤቴ ንስሐ ናዳ ነው የምታወርጁ፣ በቃ ጌታ ሆይ ማረኝ፣ እንደዚህ አርግልኝ፣ በቃ ይቅር በለኝ ሁለተኛ ምናምን እላለሁ። ያው ውስጤ ተመልሼ ነገ ያው ነኝ እና በዛ ሰዓት ብዙ ሰዎች አስታውሳለሁ። ቤተ ክርስቲያን በዚህ አጋጣሚ በጣም ላመሰግናቸው ፈልጋለሁ፣ የእውነት ምእመኑንም ፓስተሮቼንም ያሉት ወንጌላውያኖችንም በጉባኤ ሁላን የተጸልየልኝ አስታውሳለሁ ሲነግሩኝ ማለት ነው። እና በእሁድ ጉባኤ ተንበርክኮ ኔ ጸለዩልኝ። በቃ በጣም ያስደነግጣል እንትኑ ና በቃ ማን ሁሉም ሰው ተስፋ ቆርጦብኝ ነበር። በቃ እንኳን ወደ ጌታ ልመለስ ብታይኝ በቃ ከባድ ነበር፣ ግን እግዚአብሔር ታማኝ ነው። በቃ የእውነት ማለት ነው ጌታ ከያዘሽ አይተውሽም፣ በቃ አይጠልሽም። በብዙ ነገር ውስጥ በዛ ውስጥ ሁላ ሳልፍ የሚገርምሽ እግዚአብሔር እጆቹን አይ ነበር እንዴት ክልል እንደሚያደርገኝ ከብዙ ነገር ማለት ነው። እና እግዚአብሔርን እጅ በዛ ውስጥ አይቻለሁ። እና በዚሁ አጋጣሚ እንደውም የእውነት በቃ ቤተሰብ ከወላጆቹ ጋር ማን ነው ወላጆች ከልጆቻቸው ጋር በቃ ግልጽ የሆነ ነገር ማውራት አለባቸው። ያኛው ዓለም እንደዚህ ነው፣ ይሄኛው ዓለም እንደዚህ ነው። ምክንያቱም ምን መሰለሽ፣ እኔ ታናሽ ወንድሜን ያስጣልንበት ምክንያት ይሄ ነው። በቃ አሁን በጌታ ቤት ነው የሚያገለግለው ታናሽ ወንድሜ። በጣም በጣም ነው የምወደው፣ የምሬን ነው የምነግርሽ። በጣም በጣም የተወደደ ነው፣ ጌታን ይወዳል። እሱን ለማስጣል ወንድሜ የሚገርም ዋጋ ከፍሏል። በቃ ይሄ ነው፣ በቃ ይሄ ነው ዓለም ማለት ይሄ ነው እያለ እያሳየው እየወሰደ ማለት ነው እየወሰደ አብረን ይዙኝ እየወሰደው ይሄ ነው አየሁ። በጣም በቃ ደስ ይላል ይለዋል። እና ያኛው በቃ ምንም የሚያውቀው ነገር አልነበረም ከጓደኞቹ ጋር ለመሆኑ ደስ አለኝ። እኔ ከጓደኞቼ ጋር የጠፋሁት ያኛው በቃ ይመቻላ ከጓደኞች ጋር ያለው ኩያ ናቸው። ይሄ ነገር እኮ ስህተት ነው፣ ይሄ ነገር እኮ ያጠፋናል የሚል የለም። ዝም ብሎ ጨዋታ ይመስላል፣ ለአንድ ቀን አድርገሽ የምትመለሽ ይመስላል፣ ግን በዛው እያሳሳቀ ይወስዳል በጣም። እና ይኸው ግን አሁን ደስ ይለኛል። ያኔ በሰራው ስራ ወንድሜ ብዙ በቃ በጣም ያስጠላል። ኖ ኖ ኖ ኖ አለ በቃ። ይኸው እስካሁን ሙዚቀኛ ነው፣ በጌታ ቤት ያገለግላል። የምሬን ነው እሱ ሳይደስ የሚለኝና ጌታ ይባረክ። ስለዚህ ና ያው ወላጆች በግልጽ ቢያወሩ ከልጆቻቸው ጋር እውነት ያለውን ነገር መደበቅ ሳይሆን አለ እናውራበት፣ ግን ይሄኛው ከዚህኛ ይበልጣል። ብርቅ አይደለም አይደለም። ቤተ ክርስቲያን እንደ ኃጢአት መግፋት የለባትም። ይህንን ነገር ልጆች ይዘው ሲመጡ ወጣቶች ይዘው ሲመጡ ገብቶሻል። የወጣት መሪዎች የሚሆኑ ፓስተሮች የሚሆኑ ይህንን ነገር ይዘው ወደኛ ሲመጡ እንዴት እንደዚህ ታደርጋለ ብሎ ከመቆጣት ይልቅ ይሄ እኮ ማለት ይሄ ነው ብሎ በቃ ማስረዳት፣ ይሄ በጣም እንደዚህ ነው፣ ነገ እንደዚህ ነው የሚያደርግህ፣ ይሄ ግን እንደዚህ ነው ብሎ የራስንም ላይፍ ያለፍንበትንም ላይፍ እያስረገጥን ብንነግራቸው ልጆቹ ይመለሳሉ፣ ጌታም ይረዳናል። እና ያው እንደዚህ አይነት ነገር ተከሰተ። ብቻ እግዚአብሔር ግን ታማኝ ስለሆነ ወደ ቤቱ መለሰኝ። ደስ ብሎኛል። ክብር ለእግዚአብሔር። እንኳን ከእውነተኛው መንገድ አልወጣሽብን። አሜን። ይኸው ዛሬ የተባረከች የምታገለግል ብርቱ ለሌሎች ምሳሌ የምትሆን እህት ሆንሽልን። ክብር ለእግዚአብሔር ይሁን። የተወደዳችሁ የኢቫንጀሊካል ቴሌቪዥን የእሁድ ከሰዓት የፍኖት ዝግጅታችን ተከታታዮች አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ከእህታችን ከኪዲ ጋር የሚኖረን ቆይታ አሁንም ይቀጥላል። አፍታ እረፍት አድርገን ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ ኪድዬ በብዙ ሙያዎች እንደተማርሽ ተናግሬያለሁ። በብዙ ዘርፍም እያገለገልሽ እንደሆነ ተመልካቾቻችን ትንሽ ፍንጭ አግኝተዋል። አሁን ደግሞ በኢቫንጀሊካል ቴሌቪዥን እየተላለፈ ሰኞ ማታ ማታ ወደ ተመልካቾቻችን እየደረሰ ያለ ምህረት የተሰኘ ድራማ አለ። እዛ ድራማ ላይ አንቺና ልጅሽ ትተውናላችሁ። በጣም ጎበዝ ናት ጁሊ። ስለ ጁሊያን በኋላም እናወራለን። ከጁሊያን ጋር በተያያዘ ግን እንዴት ነው ካስት የተደረጋችሁት? ካስት የተደረግነው እንግዲህ የስኬ ባለቤት ቻፒ ደወለችልኝ እና ነገረችኝ ያለውን ነገር እንደዚህ ነው ምናምን ብላ አወራችኝ እና እኔ ራሴ ደንግጫለሁ። በዘዊ ይሄ ነገር እንትን ስትለኝ ማለት ነው እና በቃ ተገናኝተን እናወራለን አለችኝ። እሺ አልኳት። ከዛ ከሆነ ጊዜ በኋላ እስኬ ራሱ ደወለልኝ፣ አወራን፣ ተገናኝተን ደስተኛ ሆንኩ። ውስጤ የነበረ ነገር ስለነበረ
በጣም ደስተኛ ሆንኩኝ። በቃ በዚህ አጋጣሚ ነው የመጣሁት እና የተሰጣኝን ያንን ካራክተር አንቺ ብትሰሪያት ደስ ይለኛል አለችኝ መጀመሪያ እሷ። ና ደስ ይለኛል አልኳት። አልፈራሻትም? ገጸ ባህሪዋ አልፈራዋት። ለምን አልፈራሻትም እንዳልኩሽ አወራለሁ ቀጥዬ። ከዚህም በፊት ግን ሌሎች አጫጭር ፊልሞች ላይም አይቼሽ አውቃለሁ። አዎ። እንደዚህ እንደዚህ አይነት ነገሮች ስትሰሪ፣ አሁንም የምትሰሪያትን ገጸ ባህሪ ስትጫወቺ፣ አርት ነው ባለቤትሽ ፓስተር ነው መሪያችን እና እንዴት ነበረ የእሱ እገዛ? የሌሎች ሰዎች በሌላም ዘርፍ ታገለግያለሽ ቤተ ክርስቲያንን እና ከሌላው አገልግሎቴ ጋር ይጋጫል ምናምን ብለሽ አልሰጋሽም? የሌሎቹ ሰዎች ድጋፋቸው ወይም ነቀፌታቸው ምን ይመስል ነበረ? ከባለቤትሽ ጀምረን። ባለቤቴ በጣም የሚገርም ሰው ነው። ባይዘዌ ማኪ በፍጹም በቃ እኔ ደስተኛ ሆኖ ነው እንትን የሚለው። በጣም ደስተኛ ነው። የሚገርምሽ ይህን ነገር ነገርኩት፣ እንደዚህ እንደዚህ ብለው ደውለውልኝ ነበረ ስለው በእውነት በጣም ነው ደስ የሚለው አለኝ። በቃ እንደዚህ ውስጤ ያለውን ነገር ያውቃል። እኔን መደገፍ ነው የሚፈልገው። ማለት የማይሆን ነገር አይደግፈኝም። አይ ይለኛል፣ ይቅርብሽ ይለኛል። ግን ይሄ ለአንደኛው ወንጌል እኮ ነው አይደል? አርትም ይሄ እኮ አሁን እየሰራን ያለ ነው እኮ፣ ምህረት እኮ ወንጌል ነው። ስለዚህ በጣም ደስተኛ ነው። በፍጹም ደግሞ ህፃኗም ትሰራለች። ያው አብረሽ መሆንሽ አልከበደሽም? አልከበደኝ። እንደ እናት ይኸውልሽ፣ አሁን ልጆች ቅብጠት ይፈልጋሉ አይደል? ቀረጻ ላይ ምናምን ደከመን ይላሉ ምናምን እና አንቺ እናቷ ሆነሽ አላስቸገረሽም? በፍጹም ማክዬ ጁሊ ጎበዝ ናት በጣም። ያው አንቺ እኔም አይቻታለሁ አያቷ ስለሆን አያቷ ስለሆን ሻይተሻል ና በቃ ስራዋ ላይ ነው የምታተኩረው። በጣም ነው የሚገርመኝ። የሆነ ልምድ ያላት ሁላ ነው የምትመስለው እሷ። ና በቃ ስራዋን ከሰራች በኋላ ቁጭ ነው የምትለው። በቃ በፍጹም ማስቸገር ምናምን የሚባል ነገር የለም። አላስቸገረችኝም እስካሁን። እንግዲህ ደስ ይላል። የተወደዳችሁ የኢቫንጀሊካል ቴሌቪዥን የእሁድ ከሰዓት ተመልካቾቻችን፣ ምህረት ድራማ ሰኞ ማታ ይተላለፋል ከሶስት ሰዓት ጀምሮ። እሱን እንድትከታተሉ በዚህ አጋጣሚ እኔና ኪዲ አብረን እንጋብዛችኋለን። አለንበት እዛ ላይ በጣም ጥሩ ነው። ዝግጅቱ ጥሩ ነው። የሚተላለፈው መልእክት መልካም ነው። አንቺን አሁን መጠየቅ የምፈልገው መታየት ከጀመረ በኋላ ሌላ ኦዲየንስ፣ የቅርብሽ ሰው፣ የሚያውቁሽ በአገልግሎትሽ የሚያውቁሽ ቤተሰብ ምናምን ሳይሆን ሌላ ተመልካች የሰጠሽ ኮሜንት አለ? አዎ። የሚገርምሽ ዛሬ ጠዋት ከአሜሪካ በሜሴንጀር ቴክስት ተልኮልኝ ነበር እና በጣም ልጅቷ በቃ የኔን ላይፍ ነው እንትን የምትዩ የምትጫወችው እና በቃ ማአት ነገር ነው የጻፈችልኝ ብታይ ና በቃ ራሱን በቃ ራሱ የኔ ህይወት ነው ትለኛለች። ራሷ የኔ ህይወት ናት እና ተባረኪ። በቃ በጣም ደስ ብሏታል በቃ በምህረት ድራማ እና ብዙ ነገር ነው የምጠብቀው ከዚህ በኋላም ፕሊስ ጸልዩልኝ ብላ ላከችልን እና ያው እንደዚህ የሚያስቸግር ነው ባለቤቷ። አዎ እንደዛ ነው መሰለኝ። እና በጣም በቃ ራሷ ናት በቃ የኔ ህይወት ማለት አንቺ የምትጫወቻት ካራክተር ናት እና በቃ ፕሊስ ጸልዩልኝ ለኔም እና እኔ አሁን ይሄንን ሳይ ሁላ የምሬን ነው የሆነ ነገር ሆነው እጽናናለሁ ሁላ አለች። እና በቃ ያው ጸለይንላት እንድትበረታ ያው ትጽፍልኛለች ካሁን በኋላም ብዬ አስባለሁ። እና እንደዚህ አይነት ነገሮች ይደርሱሻል። ሌላም በጌታ ያልሆኑ አለማያን ጓደኞቼም ጽፈውልኛል። አይተውት አይተውት እና ደስ ብሎናል በጣም በቃ በቺ ምናምን የሚል ቴክስት ነው የሚጽፉልኝ። እና ደስ ይላል በቃ ሰው ያለበትን ላይፍ እንደዚህ ደግሞ እያየ እንትን ሲል ደስ ይላል። እና ለምን መሰለሽ ቅድም ለምን አልፈራሻትም ወይ ወዳልኩበት ጥያቄ አሁን ልምጣ። ባለቤትሽ ፓስተር በርናባስ ጌጡን ያው እናውቀዋለን፣ ብዙዎች ያውቁታል። በብዙ አገልግሎቱ ይታወቃል፣ በህይወቱ ይታወቃል፣ በጥንካሬው፣ በቅድስና እግዚአብሔርን በመፍራት ህይወቱ እንባረክበታለን። እና እዚህኛው ገጸ ባህሪ ውስጥ ያለው ቤተሰብ ደግሞ በጣም ፈታኝ ነው። ባለቤትሽ በጣም ዱርዬ፣ ራሱ በጣም ስህተት የሚሰራ የሚያናድድ ሆኖ ደግሞ እንደገና ባለቤቱን ደግሞ በሌላ መንገድ የሚጨቀጭቅ ለልጁ መልካም ምሳሌ ያልሆነ ነው። እና አልፈራሽም ያልኩሽ ለምን እንደሆነ ታውቂያለሽ? ድሮ ምን ይባል ነበረ? ድሮ አሁን አሁን እየቀረ ስለሆነ ማለት ነው ክርስቲያኖች የሆነ መጥፎ ገጸ ባህሪ ከተጫወትክ ይወርሰሃል የሆነ ነገር እሱ በህይወቴ ሀፕን አረገ ምናምን ይላሉ። እና እንደዛ እንዳይሆንብሽ አልፈራሽም? አይ
አልፈራሁም። ምን ትያቸዋለሽ? አሁን ግን የሚገርምሽ እኔ ሳልሆን ጁሊ ገና የመጀመሪያውን ክፍል ቀረጻ እንደቀረጽን እኔ አልፈልግም አለች። እሱ የኔ አባት እንዲሆን አልፈልግም፣ በፍጹም አልፈልግም ማሚ አለችኝ። እና ካስታወስሽ እንደውም አንቺ ራስሽ ተቆጥተሻታል። በፍጹም አለች፣ በቃ እሱ የኔ አባት አይደለም፣ እሱ የኔ አባት እንዲሆን አልፈቅድም አለች ማለት ነው። እና እንዴ ማሚዬ፣ እሱ እኮ ትክክለኛ አባትሽ አይደለም። አዎ ቢሆንም ግን ማሚ ኖ አለች። አለ የሆነ ባይዘው የሆነ ተጽዕኖ አለው። ለምሳሌ ድራማው ላይ የሆነ እኔ ላይ የሚጮህበት ፓርት አለው እና አሁን ይህን ትንሿ ልጄ ስታይ አለቀሰች። ቤት ውስጥ ስቅስቅ ብላ ነው ያለቀሰችው። እንደዚህ አይነት እንትኖች ይገጥሙሻል፣ ያው ቀስ እያልሽ ታስረጃለሽ እንጂ። እና የባለቤቴ እንትን ሌላ ነው፣ እዚህ ጋር ደግሞ ያለው ላይፍ ሌላ ነው። ከኔ ጋር አልተጋጨብኝም፣ ይገጥመኛልን ብዬ አላስብም። ለተመልካቾችም አይጋጭባቸውም። አይ ምንም አዳዲስ ወደ ለምን መሰለሽ ወደ አርቱ መምጣት እየፈለጉ ግን ፈራ ተባ የሚሉ ክርስቲያን የኪነ ጥበብ አገልጋዮች አሉ፣ ወጣቶችና እየጸለዩ እስከሰሩ ድረስ እኔ ችግር አለው ብዬ አላምንም በእኔ በኩል። አንቺ ደግሞ የምትያቸው ነገር ካለ ከራስሽ አፍ እንዲሰሙ ነው። አይ በፍጹም ይሄ እንደውም ውስጣቸው ያለውን ነገር ማውጣት ነው ያለባቸው፣ መጸለይ ነው ያለባቸው። ጌታ በእነሱ ውስጥ ብዙ ነገር ይሰራል ብዬ አምናለሁ። ማለት ውስጣችን ውስጥ ያለውን ነገር እኮ ይዘነው ከተቀመጥም ማክዬ ይዘነው ነው የምንቀመጠው፣ እንደ ደፈን ነው እንጨርሳለን። ግን ውስጣችን ውስጥ ያለውን ነገር እድል ስናገኝ ደግሞ ካወጣ ነው ያለ ብዙዎች ደግሞ ይተርፋልና እንደዛ ነው መሆን ያለብን። እየጸለይን ስለ ቤታችን እየጸለይን ስለ ሌሎች ህይወት እየጸለይን ያው በዚችኛዋ ህይወት ሴት ህይወት ውስጥ ግን ሳልፍ የሚገርምሽ እኔ አሁን ይሄኛውን ህይወት አላውቀውም። በቃ በገሃዱ ዓለም ሌላ ላይፍ ነው የምኖረው፣ ደስተኛ ህይወት ነው የምኖረው። እዚህ ጋር ደግሞ ስትመጪ ካራክተሯ የተጨነቀች ሴት ናት። ሳራ በጣም ታሳዝን ሴት ናት። ባሏ የሚያስባት ሌላ ነው፣ እሷ የምታስበው ሌላ ነው። ሌላና ሌላ ዓለም ነው የሚኖሩት እና ሳራ ታሳዝነኛለች። በቃ የምሬ ነው። ስለዚህ ለእንደዚህ አይነት እህቶች ትጸልያለሽ? አዎ በቃ አሁን እውነት የምሬ ነው የምነግርሽ። አሁን ነው እንደውም በደንብ በቃ አሁን ነው መጸለይ የጀመርኩትኝ። አሁን መጸለይ ጀምሬያለሁ የምሬን ማለት ነው። በተለይ እንደዚህ አይነት ኮሜንቶች ሲመጡልሽ በቃ ጸልዩልኝ፣ እንደዚህ አይነት እንትን አለብኝ ስትባይ አንዳንድ ጊዜ ያልቀመስሽው ነገር እኮ አታውቂውም አይደል? ግን ካራክተሯ ላይ ያለችዋ ነገር ስለምታሳዝነኝ በገሃዱም ዓለም ብዙ አለ ብዬ ስለማስብ አሁን መጸለይ ጀምሬያለሁ። ስለነሱ ትልቅ የአገልግሎት ሸክም እየተቀበልሽ ነው። የተወደዳችሁ የኢቫንጀሊካል ቴሌቪዥን የእሁድ ከሰዓት የፍኖት ዝግጅታችን ተመልካቾች ከኪዲ ጋር እያወራን እየተጨዋወትንበት የነበረውን ምህረት ድራማችንን ተከታተሉ። ከእህታችን ከኪዲ ጋር የሚኖረን ቆይታ አሁንም ይቀጥላል። አፍታ እረፍት አድርገን ተመልሰን እንመጣለን። አብራችሁን ቆዩ። ተመልካቾቻችን እንግዲህ የፍኖት ፕሮግራማችንን እየተከታተላችሁ ነው። ተመልሰን መጥተናል። ጥሩ ወደ ማኪ አይ ጥሩ ነሽ፣ አብረሽ ውስጥ አድርጊ። እስኪ ያው ብዙ ሙያ አላት ምናምን ብያለሁ ቅድም። ስለ ጁሊያን እስኪ እናወራ። ስለ ጁሊያን ስናወራ ማኪ፣ ጁሊያን ህትመት የዛሬ አውቄ ነበር እንደዚህ ብዬ ጠረፍ ልጅ ስድስት ምናምን ትኛለሽ ብዬ ጠብቄ ነበር። ጁሊያን ህትመት እንግዲህ 4 ዓመቱ ነው ከተመሰረተ። ጁሊያን ህትመት ሲመሰረት በጣም የምሬን የሆነ ነገር ይዞ አይደለም የተመሰረተው፣ ምንም ነገር የለም። የነበረን አንድ ፒሲ እና አንድ ቴብል ብቻ ነበረች አስታውሳለሁ። እና ሆሊ ሲቲ ሴንተር ላይ ነበር የመጀመሪያ የተከፈተው። በድፍረት ነው የጀመርነው፣ ጌታም ረዳን። ያው የእግዚአብሔርም እጅ ነበረበት ማለት ድምጽም ሰምተን ነበረ። እና የሚገርምሽ ተቀጥሬ ስሰራ አንድ አገልጋይ ቢሮ ውስጥ መጥቶ ትልቅ የህትመት ማሽን ያለው አለኝ።
እና በፊት በቃ እኔ ጭራሽ ይሄ ወደ ግራፊክሱ ራሱ እንትኔ ማለት ሀሳቡም የለኝም ነበር። ቪዲዮግራፊ ነበር የምሰራው ና እንዲ ምን ሆኗል ምናምን ነገር አለ እና አንድ ጓደኛዬ ነበር ና አንቺ አሜን በይ በቃ አለኝ። ዝም ብለሽ አሜን በይ እግዚአብሔር ያየልሽ ምን ታውቂያለሽ አለኝ። እንዲ ምን ነካው ምናምን ብዬ ዝም አልኩ በቃ። እና ይህም ባለኝ በሁለት አመቱ ምናምን ነው ጁሊያን ህትመት የተከፈተው። እና በጣም አንዳንድ እግዚአብሔር ሲናገር እንደዚህ ማለት ግን ጥሩ አይደለም ብዬ አሰብኩ የእውነቴን። እና ከዛ ጁሊያን ህትመትን እዛ ሆሊ ሲቲ ላይ የተመሰረተ ቶሚ የእግዚአብሔር ሰው ቶም መጣ አስታውሳለሁ። ሰርፕራይዝ ነው ያደረገኝ። መጥቶ ጸልየልኝ እና ትንሽ የቤት ናት እና ጸልየልኝ። እግዚአብሔር ቃል ሰጠኝ፣ ትንቢት ተናገረ። ከዛ አሜን ብዬ ተቀብዬ ሄደ እና ከዛ በኋላ የሚገርምሽ ፈተናዎች ናቸው እንደው መምጣት የጀመሩት። ብታይ በቃ በጣም በቃ ይሄ ምናምን ነገር ምት ዘጋው የሚያስብል የእውነቴን ነው የምነግርሽ። እና ከባድ ነው የሆነ ሸክም ምናምን ይበዛዋል። እንትን ህትመት አትሚ ስትበይ ሌላ ቦታ እኔ እጅ ማሳትመው አሳትሜ ስመጣ ራሴ ተሸክሜ ነው የምመጣው። በቃ ማለት ነገሮችን ለመለወጥ በጣም ጥረት ማድረግ ጀመርኩ፣ ግን ፈተናዎች በዙብኝ። በቃ እንዲህ እኔ ምን ነው ምናምን ነገር ሁላ ማለት ጀመርኩኝ። ግን እግዚአብሔር በዛ ውስጥ እያበረታኝ እያጠነከረኝ ነበር። ለካ አሁን ቢሮችንን ወደ 22 አዙረናል፣ ሰፋ ብሏል። አሁን የቲሸርት ስራዎች፣ የወረቀት ስራዎች፣ መጽሔት፣ መጽሐፍ፣ ባነር፣ ስቲከር፣ ምንም የማንሰራው ነገር የለም። ውሃ ላይ ብቻ ነው የማናትመው። ማለት ወደፊት ምናልባት እና አሁን ደስ ይላል። ያው ስራውን እየለመድሽው ስቴጂም በደንብ ነው ስራው ይዞሽ የሚሄደው ራሱ እና ደስ ይላል። በቃ አሁን ደስተኛ ሁኜ ነው የምሰራው። ራሴንም ችያለሁ ብዬ አምናለሁ። ባለቤቴን በቃ ራሱ መደገፍ ደስ አይልም? ደስ ይላል እኮ በጣም በቃ። አገልግሎትሽን ደግሞ አልደከመም። በጣም የሚገርመኝ ማለት ነው ቢዝነስ ትሰሪያለሽ፣ ታገለግያለሽ፣ በጣም ኮሚትመንት አለሽ፣ ሰዓት ታከብሪያለሽ፣ ትመሪያለሽ ዲፓርትመንት፣ በቦርድነት ታገለግያለሽ፣ እንደገና ልጆች አሉና ዋው በጣም ይገርም። እንደ ሴት ብትንትን እንድትይ አልሆንሽም? አዎ አይ አልሆንኩም። አሁን ደግሞ ማለት ነገሮችን ድራማም ተጨመረ። አዎ አንደኛ የምር ነው የምነግርሽ፣ ከስራዬም ከምኔም ከሁሉ ነገሬ በላይ እግዚአብሔርን ማስቀደም ለእኔ ምርጫዬ ነው። በቃ ይሄ የታወቀ ነው። ከምንም ነገር በላይ ጌታን አስቀድማለሁ። በቤተ ክርስቲያን ውስጥ በአሁኑ ሰዓት ኳየር ዲፓርትመንት አገለግላለሁ። በጣም ነው የምወደው ኳየሬ። የምሬ ነው የምነግርሽ። አሁን ኦልሞስት ወደ 6 አመት ሞላል እና በጣም ነው የምወደው። በጣም የተወደዱ እህትና ወንድም ነው እግዚአብሔር በዛ ውስጥ የሰጠኝ። በጣም የሚገርሙ ነው የምነግርሽ። እና በጸሎት ህይወታቸው የሚገርሙ ናቸው። ያው ብዙ ኳየር እንደዚህ ዝም ብሎ እኮ አይደለም አይደል? በብዙ ነገር ውስጥ ያልፋል እና በዛ ውስጥም እያለፍን ግን በቃ የተወደዱ እህቶች ናቸው፣ የተወደዱ ወንድሞች ናቸው እና ለአገልግሎታችን ኮሚትድ ነን። ጌታን ነው የምናገለግለው። እና እኔ አንድ ነገር አምናለሁ፣ እግዚአብሔር ቢዝነስን ሰጥቶኝ፣ እግዚአብሔር የሆነ ነገርን ሰጥቶኝ፣ የምድርን ነገር ሰጥቶኝ እኔ የእሱን አገልግሎት የምተው ከሆነ ይሄ ሮንግ ነው። እኔ የእውነቴን ነው የምነግርሽ፣ እንደ አቋምም ማለት ነው የሚይዘው። ለምሳሌ የኳየር ሰዓታችን ቅዳሜ 10 ሰዓት ላይ ነው ሻርፕ የምንገባው እና ቅዳሜ 10 ሰዓት ሻርፕ እዛ ነን እና ደስ አይለኝም። አርፍዶ የሚመጣ ሰው ራሱ ሳይ በጣም ነው በቃ የምናደደው። በቃ የታወቀ ነው ኳየር ውስጥ ስራ ትተሽ ቅዳሜ በጣም በቃ ዘጋለሁ ነው ምናምን፣ ግን ዘግተሽ እዛ ትሰሪያለሽ። አዎ ምክንያቱም ምን መሰለሽ፣ 10 ሰዓት ላይ ጌታ የሚፈልገኝ እዛ ጋ እንጂ ስራዬ ላይ ነው ብዬ አላምንም። በቃ ምንም ደግሞ አያመልጥሽ፣ ምንም አያመልጠኝም። ስለዚህ እኔም አብረን በኳየር የምናገለግል ልጆችም እንደዚህ አይነት አቋም እንዲኖረን ነው የምናደርገው። በቃ ማለት ለእግዚአብሔር 2 ሰዓት መስጠት ይከብደናል ሳምንት ውስጥ ይከብዳል። ህብረት ለማድረግ ሰይጣን እኮ ህብረት ባለማድረጋችን ምክንያት ራሱ በብዙ እንትን ነው የሚገባብን። በዛች ሰዓት የሆነ ብር እኮ ሊያመጣልሽ ይችላል ሰይጣን። አዎ ይመጣል እኮ ግን አይ ኖኖን አልችልም፣ በቃ ከፈለገ ሰኞ ይምጣ፣ ካልፈለገ በቃ ይቅር ብለሽ ደግሞ ወስነሽ መሄድ ደግሞ አለብሽ። ጌታ ይበልጣላ። ጤናን የሰጠን እግዚአብሔር አይደለም? የእውነቴን እኮ ነው፣ እንድናገለግለው እኮ ነው ፍጥረታችን ራሱ። ስለዚህ ያንን ታይማችንን በቃ እኔ 10 ሰዓት እኔ በጣም ነው ኳይሬን የምወደው። ጎልደን ኳይር 10 ሰዓት እገኛለሁ ማለት ነው።
ክብር ለእግዚአብሔር ይሁን። ይህንን ጸጋ ይህን አቅም የሰጠሽ ለብዙ ነጋዴ እህቶችም ወንድሞችም ትልቅ ምሳሌነት ነው። ስራሽ እያደገ ነው፣ እየጸለይሽ ነው፣ ባለቤትሽን እየደገፍሽ ነው፣ በታማኝነት ቤተ ክርስቲያንሽን እያገለገልሽ ነው። ምንም አይጎልብሽ፣ ምንም አይጎልባችሁም እያለች ነው እህታችን። የተወደዳችሁ የእሁድ ከሰዓት የዚህ የፍኖት ዝግጅታችን ተከታታዮች አብራችሁን ቆዩ። አፍታ ቆይታ አድርገን ተመልሰን እንመጣለን። ሰላም። ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ ኪድዬ እንግዲህ የወንጌል ኪነ ጥበብ አገልጋይም አይደለሽ? አንድ ጥያቄ ልጠይቅሽ ነው። ማራናታ የሚለውን ቃል ስትሰሙ ምን ይሰማችኋል? ለብዙ አገልጋዮቻችን እያልን ነው እዚህ ለሚመጡ። አንቺን ደግሞ አንድ ጥያቄ ልጠይቅሽ ነው። ስለ ማራናታ የተሰሩ ማትረሻቸው ፊልሞች አሉ? አዎ፣ አንድ አጭር ፊልም ሰርተናል ከፓስተር ዳንኤል ዋለልኝ ጋር ስለ መነጠቅ ካስታወስሹ። አዎ፣ እሱን አስታውሳለሁ። ያው ሁሉም ሲነጠቁ የተወሰንን ቀርተን ነበር። ምን አይነት ስሜት አለው እሱ መቅረቱ? አረ በጣም ይከብዳል፣ ያስደነግጣል። ደስ አይልም። እሱን አስታውሳለሁ። ያው በዛ ውስጥ ያኔ ስንሰራው የተማርነው በጣም የተማርኩትም ነገር አለው። ያው ልክ እነሱ ከተነጠቁ በኋላ የነበረው ነገር ምናምን በቃ መተራመሱን ምናምን ስታይ ያስደነግጥሻል፣ በጣም ያስደነግጣል። እና እንዲህ እንደዛ ቢሆንስ ግን ማኪ እንደዛ ቢሆንስ አያስፈራ? በጣም ተጠርተሽ እድሉ ተሰጥቶሽ ወንጌልን ሰምተሽ በጣም ተመክረሽ እያመለክሽ ኖረሽ በመሀል ደግሞ አላግጠሽ እንደሚገባው እግዚአብሔርን ባለመታዘዝ ምክንያት ትልቅ በቃ ትልቅ የተሰጠሽን ፕሪቪሌጅ ማጣት ከባድ ነገር ይሆን። ደስ አይልም። ስለዚህ ሁል ጊዜ ምን ማድረግ አለብን ማለት ነው? በመጠባበቅ መቆየት፣ በናፍቆት እንደዛ ነው መጠበቅ ያለብን ጌታንና ሁሌ ማራናታ እያልን። ሶሻል ሚዲያ አጠቃቀማችን ምን ይመስላል? ከወንጌል ስርጭት አንጻር ከማራናታ አኳያ እንዴት ነን የምንታየው? ቤተ ክርስቲያን ጠቅላላችንን ማለት ነው፣ እንደው በአብዛኛው ስንታይ ምን እንመስላለን? ልክ እንዳሁኑ ነው መልስልሽ ማኪ። ሶሻል ሚዲያ ላይም ስንመጣ ወንጌልን በደንብ የሚሰራል አሉ፣ በደንብ ወንጌልን የሚሰሩ አሉ። ደግሞ ሶሻል ሚዲያን ደግሞ ለሌላም ደግሞ ማስታወቂያ የሚጠቀም ደግሞ አለ። ግን ሶሻል ሚዲያ ላይ ማኪ ብንጠቀም በጣም ኢፌክቲቭ ነን ብዬ አስባለሁ። ዘመኑ ያመጣው መድረክ ስለሆነ በቃ የምንገናኝበት መድረክ ነው እና ሰው ያነባል። ሰው በብዙ ነገር ውስጥ ነው የሚያልፈው በዛ ውስጥ እና አንቺ አንብበሽ አንዳንድ ነገሮች በቃ ቁጭ ብለሽ እኮ ስታነቢ በጣም የምትታነጪባቸው የምትፈወሽባቸው፣ አሜን ብለሽ በቃ የምትይዣቸው፣ እግዚአብሔር በዛ ውስጥ የሚናገርሽ እኮ ብዙ መልእክትን ያስተላልፋል እኮ ሶሻል ሚዲያ። እና ግን ደግሞ አንዳንዴ ደግሞ ብለሽም ቅቅ የምትይበት ደግሞ ማለት ቤተ ክርስቲያን ክርስቲያን እንደሆነ የሆነ የፖስታቸውን ነገሮች አይተሽ ሰው እንደገና የሆነ ሰዓት ደግሞ ኃይለኛ ስድብ የሚያሸማቀቅ ማለት እነሱ የሚያስብለን በተለይ እኛ ደግሞ ከሚኖርብን ጥንቃቄ ሊኖርን ከሚገባው ጥንቃቄ አንጻር ጎለን ደግሞ ያለው እና እንደው ምን ብንናደርግ ይሻላል ግን ከዚህ በኋላ ላለ ብንችል ክርስቲያን የሆንን ሰዎች ክርስቲያኑ የክርስቲያኑ ማህበረሰብ ሶሻል ሚዲያን ስንጠቀም በጥንቃቄ ቢሆን ኢቭን እንኳን ለመጻፍ አይደለም የራስሽን ነገር ለመፖሰት አይደለም ኮሜንት እንኳን ስንሰጥ ጥንቃቄ ብናደርግ ኢሞሽናል ባንሆን ገብቶሻል በቃ እኮ አንቺ የጌታ በመሆንሽ ብቻ የሆነ ነገር አለሽ፣ በቃ ልዩነት አለሽ። እውነት እንደዛ ምን አለው እኮ አይደል? ስለዚህ ለምንድን ነው የምነቅፈው? ለምንድን ነው ኮሜንት የምታረጊባቸውን ነገሮች ራሱ ለይተሽ ማወቅ አለብሽ። እንትና እንደዚህ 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 ስላለ ብቻ አንቺ ኢሞሽናል ሆነሽ ገብተሽ በመጻፍሽ እዛ ጋር የምታበላሹ ነገር አለ። ስለዚህ እንደ ወንጌልን ብንፖስት አይደለም፣ ፎቶዎቻችንን እንኳን ፖስተን በጣም በቃ ደስ ይለናል አይደል? የልጆቻችን የባለቤትሽን የቤተሰብሽን ፎቶ ፖስተሽ በቃ ደስ ይልሻል፣ ብዙ ላይክ ታገኛለሽ፣ ኮሜንት ይጻፍልሻል ምናምን። ታዲያ እኛ ከቤተሰባችን አይበልጥም እንዴ ጌታ ኢየሱስ?
አይበልጥም? ይበልጥ እንኳን ከቤተሰባችን እኮ ከኛ ከማንነታችን ከራሳችን በላይ እኮ ነው ጌታ አይደለም? እኛ የእሱ ነን አይደል? ስለዚህ ጌታን በቃ ማሳየት ጌታን እውነት ከዚህ በኋላ እንደው ብንችል ጌታን ብናሳየው ጌታን ብናወራው ድንቅ ይሰራልንን ጌታ እንደዚህ እኮ አድርጎልናል ብለን ብናወራው ባናፍርበት በቃ ደስ እያለን ስለ እሱ ብናወራ ደስ ይለኛል። ሶሻል ሚዲያ ላይ ማራናታው ይፈጥናል በደንብ አይደል? በደንብ በዛ ውስጥ ብዙ ሰው ወንጌል ያገኛል፣ ወንጌል ይዳረሳል እና ብዙ ሰው ጌታን ያገኛል። በሶሻል ሚዲያ እኮ ብዙ ሰው ጌታን ያገኛል። እውነት ነው። ስለዚህ በዛ ውስጥ የጌታ መምጣት እንዲፈጥንልን እኛም ደግሞ ወንጌል መስራት አለብን ብዬ አምናለሁ። ማኪ አሜን። የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። ኢቫንጀሊካል ቲቪን ምርጫችሁ ስላደረጋችሁ እጅግ አድርገን እናመሰግናለን። ተባረኩልን። ቆይታችን ከእህታችን ከቅድስት በቀለ ጋር ነው። ኪዲ ወይዬ፣ አብረሽን ስላለሽ እጅግ አድርገን እናመሰግናለን። እሺ ማኪ፣ እኔም ደስተኛ ነኝ። አሁን ደግሞ አንድ ጥያቄ ልጠይቅሽ ነው። እሺ፣ ክርስትናን መኖር ማለት ለኪዲ ምንድን ነው? ክርስትና ለእኔ በቀጭን መንገድ ወይም ደግሞ በቀጭን ምንድን ነው በተሰመረበት በገመድ በተሰመረ መንገድ ውስጥ መሄድ ነው ብዬ ነው የማስበው። ማኪዬ ምን ማለት ነው? በቃ ዝም ብዬ ወደፊት ጌታ ኢየሱስን እያየው የመስቀሉን ስራ እያየው ነው መሄድ የምፈልገው። እንደዛ ምልበት ምክንያት አለኝ። በምድር ስንኖር ሙላት በቃ የማይሞላ ነገር ብዙ ነው አይደል? ብዙ ነገሮች አሉ። ማይሞሉ ምድራዊ ጉድለቶች ይኖራሉ፣ ተግዳሮቶች ይኖራሉ። በጣም ብዙ ነገሮች ናቸው ያሉት። በጣም ደግሞ በጌታም ስትሆኚ ተግዳሮትሽ የበዛ ነው የሚሆነው። ባይዘዊ ምቹ አይደለም አይደለም? እንደዛ ከዛ ምቾት ካለመመቸት በላይ የሚሆን እግዚአብሔር ጸጋ ደግሞ አብሮሻል። አዎ፣ እሱ አለ። በቃ እሱ እንዳለ ሆኖ ግን ይሄ በሰውኛ አይምሮ እያሰብን ዝም ብሎ በቃ ወደዚህም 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 እያልን ከዛ ደግሞ ወደ መስመራችን እየገባን የምንሄድበት መንገድ አይደለም። በቃ የተሰራልንን ስራ የመስቀሉን ስራ እያየን ለእኛ መሄድ በቂያችን ነው። ስለዚህ ለእኔ ጌታ ኢየሱስን እያዩ ወደፊት መሄድ ብቻ ነው ክርስትና ማለት ብዬ የማስበው። በቃ የሆነ ነገር ሲገጥምሽ ቀና ስትይ ጌታን ስታይ ትበረቻለሽ። ስለዚህ ትሄጃለሽ ደግሞ ተመልሰሽ እና ያ ነው ብዬ ነው የማስበው። ለእኔ በጣም የእግዚአብሔር ቃል እንደሚለው ማለት ነው የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል። ክርስትና ሃይማኖት አይደለም፣ ዘር መቀየር ነው አይደል? የእግዚአብሔር ልጆች ነው ይሆን ነው ከስጋዊው ከምድራዊው ዘር ይሄ ከወደቀው አዳም ዘር ወጥተን ወደ እግዚአብሔር ዘር ነው የገባ ነው እና የእግዚአብሔር ልጆች ደግሞ አንዱ መገለጫቸው የሚያስተራርቁ መሆናቸው ነው። ከራሳችን ያልፋል ብፁዓን ናቸው እኮ ይላል መጽሐፍ ቅዱስ። እነሱ የእግዚአብሔር ልጆች ይባላሉና እግዚአብሔር ልጅነታችን የሚገለጥበትን አንዱን አገልግሎት አይተናል። እግዚአብሔር ባርካቸው። ክርስትና አንዱ ይሄ ነው፣ እውነት ነው፣ ማስተራረቅ ነው። በዚሁ ደግሞ ምድራችንን መውረስ ይሁንልን። አሜን፣ አሜን፣ አሜን። ማኪዬ አሜን። ደስ ይላል በጣም። ዋው ኪድዬ፣ በጣም ደስ የሚል ጊዜ እያሳለፍን ነው ከአንቺ ጋር። እስኪ ስለ ጁሊያን የህትመት ምንድን ነው? እስኪ ሙሉ መጠሪያውን ጥሪልኝ። ጁሊያን ህትመት አገልግሎት። ጁሊያን የህትመት አገልግሎት። እሱን ስትሰሪ፣ እሱን ቢዝነስሽን ስትሰሪ እርግጠኛ ነኝ ብዙ ተግዳሮቶች ያጋጥሙሻል። ማንኛችንም በህይወት ውስጥ ዝም ብለን ስንኖር እንኳን ቁጭ ብለሽ እንኳን እኮ ቻሌንጅ አለ አይደለም? እንደዚህ አይነት ቢዝነስ ይሰራ በጣም በትጋትሽ እኔ ሲነገር እሰማለሁ። በቃ ቦርሳዋ ላይ ይዛ እንደገና ደግሞ የሸጥሻቸውን ነገሮች ራሱ ገንዘብ መሰብሰብ ራሱ ሌላ እንትን ጥበብ ይጠይቃል አይደል? ምን ታያቸዋለሽ እስኪ አሁን ለሌሎች እያገለገሉ ንግድ እየሰሩ ቤተሰባቸውን እየመሩ ላሉ በተለይ ደግሞ እህቶች ላይ የሆነ ልብ እንዳለሽ ስለማቅ ማለት ነው። የአገልጋይ ሚስቶች ቤታቸው መስራት የሚችሉበት አቅም እያለ ቁጭ ላሉ ሰዎች አንዳንዴ ያው እንዳልሽው ቅድም የእውነት አንድ ጠረጴዛና አንድ ኮምፒውተር ይዞ ቢዝነስ እሰራለሁ ብሎ መጀመር ራሱ የሆነ አቅም የሚጠይቅ ነገር ነው። ምን ትያቸዋለሽ አንቺ? ምን ትይናለሽ? በርቱ ነው የምላቸው። በቃ ውጡ፣ ተነሱ፣ ስሩ፣ እግዚአብሔር ይረዳችኋል።
ምክንያቱም እኔ መነሻዬን አውቃለሁ። የእውነት ኩማኪ ብታዩ ያኔ በጣም ነው የምትስቂው። በቃ ማለት ህትመት ምናምን ብለሽ በጣም በቃ ሙዱ ላልትሽብኝ ትችያለሽ። በቃ ባዶ ቤት እኮ ነው። ባዶ ቤት ባዶ ቤት ነው። አንዲት ትንጽ ይችን የምታክል ጠረጴዛ አለች። እሷ ላይ ፒሲ አለ እና ነው ያለው። ልታስፈልጊው ግን አንቺ ነበርሽ ማለት። አዎ፣ ከሁሉ ቤት በላይ ደግሞ ጌታ ነበር እና እግዚአብሔር ድፍረትን ሰጥቶኝ ነበር። እናንተን ትሰራለች ሲሉኝ፣ አዎ እሰራለሁ እላለሁ። ስራውን እቀበለዋለሁ። ከዛ እኔ ካልቻልኩት ቅድም የነገርኩሽ ያ ወንድሜ ዴቭ እንዴት ልስራው ብዬ ጠይቀዋለሁ። እንደዚህ አርገሽ እንደዚህ አርገሽ ስሪው ይለኛል። እንደዛ አርጌ እሰራዋለሁ። ከዛ መጥተው ሲያዩት ይወዱታል በቃ ሰዎች። ከዛ እንደዛ እያለ እንደዛ እያለ ቀስ እያልኩ አንቺም ሲስተም ውስጥ ትገቢያለሽ። የዛ ነገር ሲስተም ውስጥ ባይ ዘ ወይ አንድ ምንድን ነው በሳፋ ነገር ወይ ደግሞ በማቅረቢያ ነገር ውሃ ባቀርብልሽ ትኩስ ነው ሙቅ ነው ቀዝቃዛ ነው ብልሽ እግርሽን ነክረሽ ወይ እጅሽን ነክረሽ ነው የምታውቂው አይደለም። ይሄ ነገር ለብ ያለ ነው፣ ይሄ ነገር ኧረ በረዱ ነው የምትዩ ነክተሽ ነው አይደል? ስለዚህ እኔ አንድን ነገር እርገጡት ነው የምላቸው። በቃ እርገጡት፣ በድፍረት እርገጡት እና ከዛ በኋላ እግዚአብሔር ደግሞ ይረዳቸዋል እንጂ እኔ ይኸውልሽ አንዳንዴ ቤት ውስጥ ቁጭ ማለት እኮ ማለት ማኪ ቤት ውስጥ ስራ የለ ማለት እኮ አይደለም። አለ አለ። በጣም ብዙ ስራ እኮ ነው ያለው እንዴ። በጣም ከባድ ነው ለሴቶች ቤቷን ማኔጅ ማድረግ፣ ልጇን ማሳደግ፣ በቤት ውስጥ መሆን ራሱ ባሏ ሲመጣ ባሏን ትሪት የምታደርግበት ወይ ይሄ ሁሉ ነገር ልዩ ነው። ይሄ ትልቅ ስራ ነው። ግን ከቤቱ ደግሞ ወደ ውጪ ወጥተው ቢሰሩ ትልቅ አቅም አለን ሴቶች ብያስ። ሁሉም ጊዜ አለው አይደል? ሁሉም ጊዜ አለው። ስለዚህ ወደ ውጭ ወጥተው ለማሰብ እየፈለጉ ለሚፈሩ ሴቶች ግን በዚህ ሰዓት የምለው ውጡና እርገጡት። ምንም የሚያስፈራ ነገር የለም። እግዚአብሔር ምድርን ሰጥቶናል፣ እንሰራለን። የሰራነውን ስራ እግዚአብሔር ይባርክልናል፣ እንሰፋለን፣ በጽድቅ እንሰራለን። ስለዚህ ውጡና እርገጡት፣ ውሃውን እርገጡት ነው የምላቸው። ተባረክ። እንደዛ ነው ለማኪ። እግዚአብሔር ይባርክሽ። እንግዲህ ጥቂት ቆይታ አድርገን እንደገና ተመልሰን እንመጣለን። የተወደዳችሁ ተመልካቾቻችን አሁንም ዝግጅታችን ይቀጥላል። አብራችሁን ቆዩ። ተመልሰን መጥተናል። የተወደዳችሁ የኢቫንጀሊካል ቴሌቪዥን የእሁድ ከሰዓት የፍኖት ዝግጅታችን ተከታታዮች ምርጫ ስላደረጋችሁ እኛን ስለመረጣችሁ እየተከታተላችሁም ስላላችሁ እጅግ አድርገን ነው የምናመሰግነው። በማህበራዊ ድረገጻችን በፌስቡክ ተከታተሉን። ዩቲዩባችንን ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። ሀሳብ አስተያየቶቻችሁንም ስጡን፣ እንቀበላለን። ኪድዬ ወደ አንቺ ተመልሼ መጣሁ። እሺ ማኪዬ። እማትረሹ የምስጋና ሰበብ ለቅዱሳን የሚጠቅም ለሰው ልጆች የሚጠቅም የምትዩ መቼም የማናመሰግንበት ኢሹ የለም፣ ያልተቀበልነው ነገር የለም፣ መዳናችን ጋር የሚስተካከል ምንም ነገር የለም። ግን አንዳንድ ሰበቦች ደግሞ እግዚአብሔርን እጅ በልዩ ሁኔታ ያገኘንባቸው ሰበቦች ለሰዎች ሲካፈሉ ያነቃቃል፣ ያበረታታል፣ አቅም ይሆናል፣ መንገድ ይመራል። ለዛ ነው የምጠይቅሽ እማትረሹ ሰበብ እስኪ አንድ አካፊ። የማመሰግንበት በጣም ብዙ ነገር አለኝ ማኪዬ፣ በጣም ብዙ ነገር በህይወቴ። ግን እኔ በጣም በቃ ጌታን የማመሰግነው ሁለት ነገር አለኝ። አንደኛው ወደ ጌታ ቤት ተመልሼ የመጣሁበትን ቀን ሁሌ ነው የማመሰግነው። ጌታን በጣም ነው የማከብረው በዛ በቃ። ምክንያቱም የሚገርምሽ እኔ በዓለም ሆኜ ባካርጌ የነበረ ሰዓት ላይ ወይኔ አያምርብሽም እኮ ይሉኛል ራሳቸው እኮ ጓደኞቼ፣ ወይኔ አንቺ ብዙም አያምርብሽም እዚህ ጋ ይሉኝ ነበር። ለካ የሚያምርብኝ በጌታ ቤት ብቻ ነበር። እና በቃ የመጨረሻ የማመሰግንበት በጣም ደስ የሚለኝ ቀን ያኔ የተመለስኩበትን ቀን ነው። ክብር ለእግዚአብሔር፣ አሜን። ሁለተኛ ደግሞ በጣም የማመሰግነው የመጀመሪያ ልጄን ጁሊን ስወልድ በቃ ጠላት ድግስ ደግሶልኝ ነበር፣ የሞት ድግስና ከዛ ያመለጥኩበት ሚስጥር በጣም ከባድ ነው። በቃ እግዚአብሔር ብዙ ነው ያደረገልኝ ያኔና በቃ ባለቤቴን ሐኪሟ ተሰናበታት ብላው ነው ይዛኝ ወደ ኦፕሬሽን ክፍል እየበረሩ ይዘውኝ የገቡትና አሁና ተሰናበታት በቃ ልትመለስም ላትመለስም ትችላለች ነው በቃ ያለችውና
አስታውሳለሁ። የዛን ቀን ሌሊት ብዙ አገልጋዮች፣ እማላቃቸው አገልጋዮች ኢቨን ማለት ነው፣ እኔ ውስጥ ሆኜ ውጭ ይጸልያሉ። በተለይ አንዲት አይቻት አላቅም፣ ከዛ በፊትም አላቃትም፣ ከዛ በኋላም አይቻት አላቅም። ከነ ማዘርጋ ውጪ ነው ያደረችው አስታውሳለሁ። በጣም ስትጸልይ ድምጿ ይሰማኝ ነበር እና ሌሊት እየተደወለ በጣም ብዙ አገልጋዮች ይጸልዩን፣ አንድ አይነት ጸሎት ነው የሚጸልዩት ሁሉ እና ጠዋት 4 ሰዓት አካባቢ ባለቤቴን በቃ ተሰናበታት አለች። ኦኬ። ሌሊት ማለት ለኦፕራሲዮን እያዘጋጁሽ የነበረ ኖ? ሌሊት ኦልሬዲ የምጥ ታይም ነበረ ነገርየው እና ከሌሊቱ ሙሉ አልፎ ጠዋት ላይ ነው ወደ ኦፕሬሽን የተወሰነው እና ወደ ኦፕሬሽን እየወሰዱኝ እኔም ራሴን እየሳትኩ ነበር። ያው ግን አስታውሳለሁ ስትለው እሱ ወድቆ ሲንበረከክ ምናምን አስታውሳለሁ። እና በቃ ማስታውሰው እግዚአብሔር ይገስጽሽ ብቻ ሁላ ስላት ነው። በቃ እግዚአብሔር ይገስጽሽ፣ እኔ ምንም አልሆንም አልኳት። እና ወደ ኦፕሬሽን ክፍል ገብቼ ወጥቼ ከዛ በኋላም ደግሞ የተሳሳተ መድኃኒት ምናምን ተሰጥቶኝ በጣም ነው በቃ መከራ ያየሁት። እና ያኔ ያችን ታይም ያመለጥኩበትን ታይም ሁሌ አረሳትም። በቃ እግዚአብሔርን የማመሰግነው ትልቁ የማመሰግነው ከዛ ልጄን ያገኘሁበት ልጄን ያቀፍኩበት በቃ የማመሰግንበት ታማኝነት የእውነቴን ነው የምነግርሽ። በቃ ትልቁ እንትን ያው እንደዚህ አይነት ነገር የሚገባው ለእናቶች ነው። በጣም ወር እና ከባድ ነው ደግሞ ያ ወቅት። በጣም ሆድ ይብስሻል። በጣም በጣም ዙሪያሽ የምትሰሚው ድምጽ ሁሉ ያስፈራል ምናምን። አዲስ ነገር ነው ደግሞ የመጀመሪያ ልጅሽ ነች። እግዚአብሔር ግን ታማኝ ነው እውነት። እና በጣም በጣም እሱን አመሰግናለሁ ጌታን። በመጨረሻ በቅርብ ወንድሜ ወደ ጌታ ሄዷል እና መሀል ላይ ያው ባክ አርጓል ብዬሻለሁ። እኔ ተመልሼ አብሮኝ ተመልሷል፣ ግን ብዙ ጠራጠር ነበር እና ወንድሜ ወደ ጌታ ሲሄድ በጣም ከብዙ ጊዜ በፊት በእውነት ነው የምነግርሽ፣ በቃ ለምን እንደምማልዱላ አላቅም። ጌታ ሆይ ወንድሜ እንላለ ሁሌ ወንድሜ ነው በቃ። እና ወንድሜ በቃ ወደ ጌታ መሄዱን ሲነገረኝ በጣም ከባድ ሀዘን ነው ውስጥ የገባው። በጣም ነው የምወደው፣ በጣም ክሎዝ ነን ከኔ ጋር እና በቃ መጽናናት አቅቶኝ ነበር። እና አንድ ጓደኛው ምን አለን፣ እሱ እኮ ንስሐ ገብቶ ተዘጋጅቶ ወደ አምላኩ ነው የሄደው፣ ወደ አባቱ ነው የሄደው። በቃ ሄኖክ ሁሉን ነገር ጨርሶ በደንብ ንስሐ ገብቶ ነው ሲለኝ ማለት ነው በቃ ውስጤ ተጽናና። በቃ ልነግርሽ አልችልም ማኪዬ፣ ውስጤ የገባው የሆነ ማለት አሁን ለሰው አይመስልም ለቤተሰብ አይመስልም፣ ውስጤ የሆነ ነገር ነው ዘሎ የገባው። እጅግ በጣም መወደው ወንድሜ ነው በጣም ማለት ነው። ማለት ምንም አልደራደርበትም በሱና ውስጤ ከባድ ነበረ ያን ታይም። እግዚአብሔር ግን ታማኝ ነው እና ወደ ጌታ መሄዱን በቃ ጌታ መንፈስ ቅዱስ ኮንፈርም ሲያደርገኝ በጣም ደስ አለኝ። በቃ ልነግርሽ አልችልም። የዛን ቀን ቤተሰቦቼ ነበሩ አብረውኝ፣ ሁሉም ማለት የክርስትና ማለት ምንድን ነው የሚባለው አማኝ የሆኑ ያልሆኑም ነበሩ። እና ወዲያው ያልኩት ለና እናቴም ነበረች፣ እኔ ሁላችሁ ከነገ ጀምሮ ጥቁር ልብስ አለብስም አልኳቸው። እና ደነገጡ፣ በጣም ደነገጡ። በጣም ነው የደነገጡት ማኪዬ እና ምን ማለት ነው አሉኝ። በቃ አለብስም፣ በቃ እኔ ወንድሜ ያለው አባቱ ጋ ነው፣ ነገ ጌታ ሲመጣ ወይ እኔ ወደ ጌታ ሲሄድ አገኘዋለሁ። ስለዚህ እግዚአብሔርን የማመሰግነው የእውነቴን ነው የምነግርሽ። በቃ ትልቁ ጌታን በቃ ቴንኪዩ፣ በቃ እንዴት ብያ ልነግርሽ አልችልም። አሁን እንትን ካለ ና ይቅርታ። አሌሉያ ክብር ለእግዚአብሔር። በጣም በቃ በጣም ደስ ብሎኛል። አባቱ ጋር መኖሩን አስታውሳለሁ እና ወንድሜን አገኘዋለሁ፣ በሰማይ አገኘዋለሁ። ነገ አብረን ጌታን ለዘላለም እናመልካለን። ስለዚህ ውስጤ መንፈስ ቅዱስ አጽናናኝ፣ ደስ አለኝ፣ ልብሴን አወለኩ። በቃ አንድ አዲስ ሰው እግዚአብሔር አደረገኝ እና ትልቅ ነገር ነው እግዚአብሔር በቃ ምህረቱና በቃ መልካምነቱን ከምናይበት በዚህ ምድር ኢንጆይ ከምናደርግበት ነገር ትልቁን ስጦታ ነው የተቀበልሽው። ክብር ለእግዚአብሔር ይሁን። በዚህ ጥያቄ ውስጥ ላላችሁ በመውለዳችሁ ጊዜ
ሰይጣን እያስጨነቃችሁ ምድር እየፈተነቻችሁ ላላችሁ ትልቅ መጽናናት፣ የምትወዷቸውን በስጋው ዓለም ላይ ስታጡ ደግሞ በከባድ ሐዘን ውስጥ ላላችሁ ትልቅ መጽናናትና እረፍት እንዲሆንላችሁ በጌታ በኢየሱስ እንጸልይላችኋለን። የጌታ መንፈስ ደግሞ ከእናንተ ጋራ ነው። እግዚአብሔር ይረዳችኋል ብለን እናምናለን። ተባረኩ። አብራችሁን ሆኑ። አሁንም የተወደዳችሁ ተመልካቾቻችን እንደገና ተመልሰን መጥተናል። በላመስግነው ዝግጅታችን እንደተባረካችሁ እግዚአብሔርን በቃ ድንቅ የሆነውን ማዳኑን እያያችሁ እግዚአብሔርን እንዳከበራችሁ እርግጠኞች ነን። ተባረኩልን። እንቀጥላለን። አሁንም ግን ወደ መጨረሻው እየደረስን ነው። ኪድዬ ምህረት ድራማ ላይ እኔም አለሁበት፣ እንግዲህ አብረን እያገለገልን ነው። ዳይሬክተርና ፕሮዲሰሩ ደራሲ ውስኬ በጣም ወጣት ነው፣ ጎበዝ ነው። ደግሞ ያለበትን ቻሌንጅ ደግሞ እያየን ነው እኛም። እና አንቺ እንደ አብሮ ሰራተኛ፣ እንደ አገልጋይ፣ እንደ ወንጌል ኪነ ጥበብ ጥሪ እንዳለው ሰው ቅዱሳን ምን ያድርጉት ያለሽ? ቤተ ክርስቲያን የምታደርግ በምን ትደግፍ ይህን አገልግሎት? አዎ ምህረት ድራማ በእውነት በጣም በቃ ለብዙዎች የሚደርስ ትምህርት የሚሰጥ ጌታ በዛ ውስጥ የሚናገረው ብዙ ሰው አለ። እስኪ ጌታ ኢየሱስ ይባርከው። የእውነት ማለት እየደከመን ያለው እሱና ክሩ በጣም በቃ እየደከሙ ናቸው ያሉት እና እኔ ክርስቲያኑ ማህበረሰብ እንደው ፕሮግራሙ ስፖንሰር ቢያደርግ፣ ነጋዴውም ስፖንሰር ቢያደርግ፣ በቃ ቤተ ክርስቲያንም በገንዘብ ብትደግፍ ከጸሎት ባሻገር መጸለያቸው እንዳለ ሆኖ ብዬ አስባለሁ። ይጸልዩልናል ብዬ አስባለሁ እና ቤተ ክርስቲያን ይህንን ድራማ በገንዘብ ብትደግፍ፣ ምክንያቱም አሁን በጣም በቃ የፕሮዳክሽን እንትኑ ከባድ ነው አይደለም? ያው ገንዘብ ከሌለ ደግሞ ይቆማል። ይሄ ደግሞ መሆን የለበትም እና በቃ ይህን ልጅ መደገፍ አለብን፣ ቤተ ክርስቲያንም መደገፍ አለባት። ፕሊስ ባካችሁ ምህረት ድራማ እንዲቀጥል በገንዘባችሁ ምህረት ድራማን ደግፉ ብዬ ጥሪ እናቀርባለሁ። ማኪ ተባረኪ። አዎ በውጭም በሀገር ውስጥም ያላችሁ በተለያየ መንገድ እዚህ አገልግሎት ጋር አብራችሁ መቆም የምትፈልጉ በምክር፣ በጸሎት፣ በማቴሪያል፣ በገንዘብ አግዙ፣ አበረታቱ እንላችኋለን። እኛ በጣም አይደል ትልቅ አገልግሎት ስለሆነ ማለት ብዙ ነገር ነው የሚጠይቀው፣ ብዙ አቅም ነው የሚጠይቀው። አቅም ባገኘ ቁጥር ጥሩ ነገር ይወጣል። እንዴ በጣም እና እግዚአብሔር ይባርካችሁ። እንደምትታዘዙን እግዚአብሔርን እንደምትሰሙት እንደምታገለግሉት እርግጠኞች ነን። ስለዚህም ተባረኩ እንላችኋለን። አሜን። በስተ መጨረሻ ኪድዬ እድል ልስጥሽ፣ ልታመሰገኛቸው የምትፈልጊያቸው አካላት ካሉ አመስግኚ። ልትይው ልታስተላልፊው የምትፈልጊው መልእክትም ካለ የመጨረሻ መልእክት እድል ልስጥሽ። ማመስገን የምፈልጋቸው ሰዎች አሉ። ሁሉንም ሰው ማመስገን እፈልጋለሁ፣ በዙሪያ ያለውን ሁሉንም ሰው፣ ቤተሰቦቼን፣ እናቴን፣ አባቴን፣ ወንድሜን፣ እህቴን በጣም ነው የምወዳችሁ። ባለቤቴን በጣም ተባረክ። በቃ እሱ በብዙ ነገር ከጎኔ ስለሆነ በጣም ስለሚያበረታታኝ የእውነት እሱ ባል ብቻ አይደለም ለእኔ ወንድም ነው። የሚገርም በቃ ባል ነው። እና አንዳንዴ ሁላ ምን እላለሁ መሰለሽ ማኪ፣ እህቶችን ስባርክ እግዚአብሔር እንደኔ አይነት ባል በእንደኔ አይነት ባል ይባርካችሁ የምመርቀው እና በጣም አመሰግነዋለሁ። ቴንኪዩ። በጣም የቤተ ክርስቲያን መሪዎቼን አመሰግናለሁ። አንቺንም ቴንኪዩ። ተባረኪ። ኢቫንጀሊካል ቲቪንም አመሰግናለሁ። ከዛ ውጪ በጣም ስፔሻሊ ቴንኪዩ ማለት የምፈልጋቸው ቤተሰቦች አሉ። ባክ አድርጌ ከተመለስኩበት ጊዜ ጀምሮ እስካሁን አብሮኝ ነው። ከቤተሰብም ጋር በጣም ቤተሰብ ነን። ወንድሜ ነው። የባለቤቴ ጓደኛ አልለውም፣ በጣም ወንድሙ ነው እና ፓስተር ፍጹም እና ቤተሰቡን በጣም ነው ወዳቸው። በቃ ማለት በጉድለቴ በሙላቴ ሁሌ አብረው ናቸው፣ ሁሌ አብረው ናቸው ብታይ እስካሁን ማለት ነው። እና ቴንኪዩ ፓስተር ሳሚን ቴንኪዩ ማለት ፈልጋለሁ።
ከነ ሙሉ ቤተሰቦቻቸው በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። የጎልደን ቻፕል ምእመናን መሪዎች ሁሉንም ማለት በቃ እኔ በጣም ነው የምወዳቸው ሁሉንም። እንደዚህ ማንን ማንም ማመስገን እንደምችል እንኳን ስለማላቅ ነው። ሁሉንም እግዚአብሔር አምላክ ዘመናችሁን ይባርክ። ከኔ አጠገብ ስላላችሁ፣ በጸሎታችሁ፣ በሁሉ ነገራችሁ ስለምትደግፉኝ፣ ስለምታበረታቱኝ ቴንኪዩ። በጣም ነው የምወዳችሁ ላለው። የቤተ ክርስቲያን መሪዎችን በጣም አመሰግናለሁ። ቶምና ጆይን በጣም ነው ላመሰግን የምፈልገው። ተባረኪ። ቴንኪዩ። ጓደኞቼንም በጣም አመስገን እፈልጋለሁ በዚህ አጋጣሚ። በጣም ወዳችኋለሁ። ቴንኪዩ። ተባረኪ። እንወድሻለን። እኛም እጅግ በጣም አድርገን እናመሰግናለን። ጊዜሽን ሰውተሽ ድርጅትሽን ዛሬ ኃይለኛ የቢዝነስ ቀን ላይ ዘግተሽ እኛ ጋር ስለመጣሽ ተጋባዥ ጋባዥ ሁነሽ ተመልካቾቻችንን አክብረሻቸው ስላገለገልሻቸው ተባረኪ። እግዚአብሔር ይባርክሽ። የተወደዳችሁ የኢቫንጀሊካል ቴሌቪዥን የዛሬ የእሁድ ከሰዓት የፍኖት ዝግጅታችን ተከታታዮች አብራችሁን ስለነበራችሁ ከልብ እናመሰግናለን። እንወዳችኋለን። ሌሎች የኢቫንጀሊካል ቴሌቪዥን ዝግጅቶቻችን ይቀጥላሉ። አብራችሁን ሁኑ። ተባረኩ። መልካም ጊዜ።